የፌዴሪ የኢሚግሬሽንና የዜግነት አገልግሎት ያቋረጣቸውን የቪዛና ሌሎች አገልግሎቶች በድጋሚ መጀመሩን አስታወቀ። የአገልግሎት መስሪያ ቤቱ በማህበራዊ ትስስር ገጹ ባወጣው መረጃ የቪዛ ማራዘምና የመኖሪያ ፍቃድ እድሳት አገልግሎትን ከሐምሌ 18 ቀን 2014 ዓ.ም ጀምሮ አቋርጦ መቆየቱን አስታውሷል። ይኸው ቪዛቸውና የመኖሪያ ፍቃዳቸው የሚጸናበት ጊዜ ከአንድ ወር በላይ ላለፈባቸው ግለሰቦች ተቋርጦ የቆየው አገልግሎት ከትላንት በስቲያ መስከረም 16 ጀምሮ መሰጠት መጀመሩን ትላንት ባወጣው መረጃ አመላክቷል። በኢትዮጵያ ግሪን ሃይድሮጂንን ለማምረትና ለመጠቀም ምቹ ሁኔታዎች እንዳሉ ተገለጸ። ይህ የተገለጸው በአቢጃን እየተካሄደ በሚገኘው የአፍሪካ የግሪን ሃይድሮጂን ፎረም ላይ ነው። በኢትዮጵያ ከፍተኛ የሆነ የታዳሽ ኃይል አማራጭ እንዳለ የጠቆሙት የውሃና ኢነርጂ ሚኒስትር ዴታ ዶክተር ኢንጂነር ሱልጣን ወሊ ከሃይድሮ ፓወር 45000 ሜጋዋት፣ ከጂኦተርማል 10000 ሜጋዋት፣ ከንፋስ ኃይል 100 ጊጋዋት እና ከፀሐይ ብርሃን ከፍተኛ ኃይል የማመንጨት አቅም መኖሩን ለመድረኩ ተሳታፊዎች ገልጸዋል። ኢትዮጵያ የምትገኝበት የመልካ ምድር አቀማመጥ፣ የጎረቤት ሀገራት ወደቦች እንዲሁም ኢትዮጵያ የምትከተለው ግብርና መር የኢኮኖሚ ስትራቴጂ ግሪን ሃይድሮጂንን ለማምረት ምቹ ሁኔታዎች የሚፈጥሩ መሆናቸውንም ገልጸዋል። ለሁለት ቀናት የሚቆየውና 12 የአፍሪካ ሀገራት የሚሳተፉበት ይህ ፎረም የግሪን ሃይድሮጂን ተቋም ከአፍሪካ ልማት ባንክ ጋር በመተባበር የተዘጋጀ ነው። ኢትዮጵያ በቅርቡ የአፍሪካ ግሪን ሃይድሮጂን አሊያንስ አባል ሀገር ትሆናለች ተብሎም ይጠበቃል። የፐብሊክ ሰርቪስ ትራንስፖርት አገልግሎት ሀገር አቋራጭ የትራንስፖርት አገልግሎት መስጠት ሊጀምር መሆኑን ወቆልኝ ብሏል። ለተጓዡ መጸዳጃ ቤትን ጨምሮ የራሱ ማቀዝቀዣና መሰል ምቹ አገልግሎቶች እንደያዘ የሚነገርለት የፐብሊክ ሰርቪስ ትራንስፖርት ከአዲስ አበባ ውጪ ያለውን አገልግሎት ከነገ ጀምሮ እንደሚጀምር በማህበራዊ ትስስር ገጹ አስታውቋል። ይህ የሀገር አቋራጭ የጉዞ አገልግሎትም በሐዋሳ፣ አርባ ምንጭ እንዲሁም ወላይታ አካባቢዎች ይከናወናል የተባለ ሲሆን ተጓዦችም ትኬቱን አቅራቢያቸው ባለው ማንኛውም ባንክ ማግኘት እንደሚችሉ ተመልክቷል።